ሰላም ለእናንተ ወደ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይበዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ተመልካቾቼ ዛሬ ደግሞ በሌላ ስራ መጥቻለሁኝ። እስከ መጨረሻ አብራችሁኝ ሁኑ። ተመልካቾቼ ዛሬ ልሰራ ያዘጋጀሁት የአሳንቡሳ አሰራር ነው። አሳንቡሳ ከዚህ በፊት ሰርቻለሁኝ። ራሴ ቂጣውን አዘጋጅቼ ነው የሰራሁት። ዛሬ ደግሞ እንዲህ ከሱቅ የሚገዛ ቂጣ ተዘጋጅቶ የተቀመጠ እሱን ገዝቼ በእሱ ነው ልሰራ ያዘጋጀሁት። በጣም ፈጣንና ቀላል ነው። ይኸውላችሁ ይሄንን ይመስላል። ቂጣው ይሄንን ይመስላል። በየትኛው ስቶር የሚገኝ ነው። ይሄንን ገዝቼ ነው የሰራሁት። ይሄንን ይኸውላችሁ ይሄንን ይመስላል። ይሄንን ለመስራት ያዘጋጀሁት ድፍን ምስር እንዲቀቅ ያዘጋጅቻለሁ። ሽንኩርት ከትፌ ያዘጋጅቻለሁ። ሰላንትሮ፣ ቃሪያ፣ ነጭ ሽንኩርት ፍሬሽ አዘጋጅቻለሁኝ። ዘይት እና ጨው አዘጋጅቻለሁ። እነኚህን ነገሮች ተጠቅሜ ወደ አሰራሩ እሄዳለሁ። ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ሁሌም ላይክ፣ ሼር፣ ኮሜንት በማድረግ የምትተባበሩኝ አሁንም ድጋፋችሁ አይለየኝ። አሁንም ለሌሎች እንዲዳረሱልኝ አድርጉልኝ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። እግዚአብሔር አምላክ ይባርካችሁ። አሁን ቀጥታ ወደ አሰራሩ እሄዳለሁኝ። ተመልካቾቼ እሳት ላይ ድስት ጥጃለሁኝ። ሽንኩርቱን እንዲህ በማድረግ ጨምራለሁኝ። ሽንኩርቴን እንዲጠብስ አደርጋለሁ። ሽንኩርቱ ጥብስ ሲል የሚያስፈልገኝን ነጭ ሽንኩርትና ዘይት ጨምርበታለሁ ማለት ነው። ዘይት ጨምርበታለሁ። ያው ሳይበዛ በትንሹ ነው የሚጨምረው። ዘይት ያው በራሱ በዘይት ስለሚጠበስ ምንም ዘይት ማብዛት አያስፈልግም። እንዲህ ትንሽ ነው ጨመርኩበት። ሽንኩርቱ ጥብስ እንዲልልኝ ለዛ ብዬ ነው ጨመርኩት። ነጭ ሽንኩርት አንድ ትልቅ ባለ ማንኪያ፣ ከዛ ጨው በመጠኑ ትንሽ ጨምሬበታለሁኝ። በመቀጠል ሰላንትሮ በጣም ያጣፍጣል። ቴስቱንም በጣም ጥሩ ያደርገዋል። በመቀጠል ደግሞ ቃሪያ ይኸውላችሁ በጣም ቆንጆ ሆኗል፣ ደርሶልኛል። እንግዲህ ተመልካቾቼ ይሄን ይመስላል። እንዲያርጌ ይኸውላችሁ በጣም ቆንጆ ነው። አሁን ከአዘጋጀሁት ምስሩ ጋር አደባልቃለሁ ማለት ነው። ይኸውላችሁ አሁን እንዲያርጌ ጠቅልዬ
እንዲህ በማድረግ ማጣበቂያው እንዲህ ነጭ የዳቦ ለምንጠቀመው ዱቄት እንዲህ ለማጣበቂያ ይሆነናል። እንዲህ ያረኩኝ እጠቀልላለሁ ማለት ነው። ያያችሁ ይመስላል ማለት ነው። ይኸውላችሁ እንዲያርጌ ጠቅዬ እንዲያረኩኝ ሁሉንም እጠቀልላለሁ ማለት ነው። ተመልካቾቼ ይሄውላችሁ ሁሉንም እንዲያርጌ ጠቅልዬ ጨርሻለሁኝ። አሁን በመቀጠል ወደ መጥበሱ ሄዳለሁ። ይላችሁ በጣም ቀላልና ፈጣን ነው። ተመልካቾቼ ይሄውላችሁ ዘይቱን ሳፍለቅጃለሁኝ። ዘይቱ እስኪፈላ ድረስ እጠብቃለሁ። ዘይቱ እንደፈላና እንዳልፈላ ትንሽ እንዲጨምሬ አያለሁኝ። ይኸውላችሁ ዘይቱ ፈልቷል። አሁን እንዲህ እንጨምራለን ማለት ነው። ጥንቃቄ እናደርጋለን። ለእጃችን ዘይት እጃችን ከነካ ስለሚያቃጥለን ጥንቃቄ በሞላ ሁኔታ ቀስ አድርገን እንጨምራለን። ከጨመረን በኋላ ቶሎ ቶሎ መገለባበጥ አለብን። ምክንያቱም እንትን ወደ ላይ ይነፋና እንትን ይላል ይፈነዳና ምስሩ ይበተናል። እንደዛ እንዳይሆን ቶሎ ቶሎ መገለባበጥ አለብን።
ይኸውላችሁ ተመልካቾቼ በደንብ ቆንጆ ነው የበሰለው። ይኸውላችሁ ደርሶልኛል። መልኩን በጣም ነው የሚያምረው። ይኸውላችሁ ተመልካቾቼ ይህንን ይመስላል። በጣም ቆንጆ ነው። በጣም ቆንጆ ነው። ፈጣን ነው። እንዲያርጋችሁ እናንተም ተጠቀሙ። በማንኛውም ሰዓት ላይ መብላት መመገብ የሚቻል ነው። ለልጆችም ለአዋቂም ይሆናል። ይኸውላችሁ ይሄንን ይመስላል። እንደምትወዱት እንደወደዳችሁት እንግዲህ ተስፋ አደርጋለሁኝ። ተመልካቾቼ አዲስ የሆናችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ቤተሰብ ሁኑ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። የቻናሌ ቤተሰቦች ድጋፋችሁ አሁንም አይለየኝ። ስለ ትብብራችሁ ስለምታበረታቱኝ ሁሌም እጅግ አድርጌ በጣም ከልብ አመሰግናለሁኝ። እግዚአብሔር አምላክ ይባርካችሁ። ሀገራችን ኢትዮጵያም ደግሞ እግዚአብሔር ይጠብቅልን፣ ከክፉ ነገር ሁሉ ይሰውር። ስለምታደርጉልኝ ትብብር እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።